ጤና ይስጥልኝ ተመልካቾቻችን፣ ይህ በየሳምንቱ የሚቀርብላችሁ ቁም ነገርና ጨዋታ በትውስታ የተባለው ዝግጅታችን ነው። በቁም ነገርና ጨዋታ በትውስታ ብዙ ቁም ነገሮችን እንደምትገበዩ ባለሙሉ ተስፋ ነኝ። አበበ ወርቁ ነኝ። ተከታተሉ። የዛሬው እንግዳዬ ዶክተር ያየ ራድ ቅጣውን ነው የማቀርበው። ቁም ነገርና ጨዋታ የሚቀርብበት ጊዜው አሁን ነው። ተከታተሉ። ዶክተር፣ በመጀመሪያ በጣም አመሰግናለሁ ለጥያቄ ዝግጁ ነው ስለቀረቡልኝ። እስኪ እንደው ወደ መደበኛ እንትናችን ከመግባታችን በፊት ምንድን ነው በህይወት ውስጥ የሚያስደስተው ነገር? አስቸጋሪ ጥያቄ ነው። እኔ በጣም ከሁሉ ነገር ደስ የሚለኝና ማዘወትረው ማንበብ ነው። ከዛ በበለጠ ግን ደግሞ ጨዋታዎችንም እወዳለሁ። ከቤተሰቦች ጋር መጫወትን እወዳለሁ። ደስታ የሚያስገኝልኝ ነገሮች እንዲሁ ለመዝናናትና አረፍ ለማለት ስፈልግ ኳስ ማየት እወዳለሁ። ኳስ ጨዋታ እወዳለሁ። እንግዲህ ሙዚቃም በተለይ ጥላሁን ገሰሰ ከተነሳ መቼም ይኸውልህ እንደሚባለው በምኒልክ ጊዜ እንደ ደነቆሮ አይነት ነው። እኛ ደነቆሮ በጥላሁን ገሰሰ ጊዜ ነው። እንዲህ ውስጥ በተቃራኒው ደግሞ የሚያስከፋውት ነገር ሰው ሲከፋው አልወድም። በእውነት ሰውን የሚያስከፉ ነገሮች ሲኖሩ ያጣ የነጣ ማየት ሳይ አልወድም፣ ደስ አይለኝም። ቢቻል እንደ ሁሉ ነገር እኩል በኩል ቢሆን እወዳለሁ። እና አንዱም በጣም በዚህ እንደው በአኗኗሯችን ውስጥ እንትን የምንለው ብዙ ችግረኞች መኖራቸውና በየቦታው ብዙ ችግር ማየትን ይህንን መቅረፍ የምናደርገው ጥረቶች ብዙ ያልተሳኩ መሆናቸውን ሳይ አዝናለሁ። የት ነው የተወለዱት? የት ነው የተማሩት? የት ነው ያደጉት? እስኪ ተወልጄ ያደግኩትም የተማርኩትም በአብዛኛው ከከፍተኛ ትምህርት በስተቀር አዲስ አበባ ነው። የተወለድኩት ጉለሌ የሚባለው አካባቢ ራስ ደስታ ሆስፒታል ፊት ለፊት ነው። 1932 ዓመተ ምህረት ማለት ልክ ጣሊያን ሊወጣ አንድ አመት ሲቀረው። ምንም እንኳን ጉለሌ ራስ ደስታ ሆስፒታል ፊት ለፊት ብልም የተወለዱት ቤት ውስጥ ነው። ለምን እንግዲህ ያን ጊዜ የጣሊያን ጊዜ የነበረ ነው። ሆስፒታሉ ከቤታችን ምናልባት 30-40 ሜትር ቢርቅ ነው፣ ልክ መንገዱን አቋርጦ ማለት ነው። ግን የተወለድኩት ቤት ውስጥ ነው፣ ያደግኩትም ቤት ነው። እንግዲህ ምናልባት የጊዜውን ሁኔታ ያሳያል እና እኔ የስለት ልጅ ስለነበርኩ ያደግኩት ለሰባት አመት ቀሚስ ለብሼ አንቺ ተብዬ ነው፣ ጥቁር ቀሚስ ለብሼ። ከዛ በፊት በቤተሰብ ውስጥ የተወለዱ ወንዶች ሁሉ ከኔ በፊት የተወለዱ ወንዶች ሁሉ በልጅነታቸው ሞተው ስለነበረ በዚህ ምክንያት እንደው አንደኛ እንዳልኩት ከሰውም ምናልባትም ከእግዚአብሔርም ተከልዬ ተጠብቄ ለሰባት አመት ነው ያደግኩት፣ ቀሚስ ለብሼ አንቺ ተብዬ። እንደውም ሰባት አመት የደረሰ ሱሪ የለበስኩለት ማሚቱ የቡሄለት ልጆች ለዘፈን ሲመጡ ማሚቱ ማሞ ሆነች እያሉ ሲዘፍኑ አስታውሳለሁ። ከዛ እንዳልኩት እንትን ስለነበረ በሰባት አመት እንደጨረሱ ትምህርት ቤት የመጀመሪያ የገባሁት ሚሽን ትምህርት ቤት ነው። ፊት ለፊታችን ልክ ራስ ደስታ ሆስፒታል አጠገብ ያለው ስዊዲሽ ሚሽን ትምህርት ቤት አለ። ሩቅ እንዳልሄድ ነው ዋናው። አሁንም ቢሆን እዚያችሁ መንገዷን አቋርጦ ገባሁ። ሁለት አመት ለምሬ ሶስተኛ ክፍል ስዘዋወር
በዛን ጊዜ አስተማሪ ነበሩት አንድ አስተማሪ ጥሩ ትምህርት ቤት ነበር በእውነት በብዙ መንገድ ግን አንዱ አስተማሪ በጣም ልጆች ይመቱ ነበር እና አንድ ቀን በህልሜ ስቃዥ እናቴ አይታ ልጄ እዚህ አይመር ማለች ስለዚህ አርባኛ ትምህርት ቤት 200 ሜትር 150 ሜትር 100 ሜትር ቢርቅ ነው ወደዛ አርባኛ ትምህርት ቤት ገባው እንግዲህ በሰባት ዓመት የጀመርኩት ብያለሁ ዘጠኝ ዓመት ሆኖ ወደ ሶስተኛ ክፍል ስንዘዋወር ተመልሼ ሲሄድ ዳይሬክተሩ ያኔ ሚስተር ቲፐር ይባላል እንግሊዝ እንትን ነው ቲፐር የታወቀ ዳይሬክተር ነበር እንደ እኔ ጠጉሩ በሙሉ የሌለ ከኔም የባሰ እንደሆነ እና እሱ ፈተነና ይህ ልጅ አንደኛ ክፍል ቢገባ ስለዚህ እንደገና በዘጠኝ ዓመቴ አንደኛ ክፍል ገባሁ ግን ያን ጊዜ ጥሩ ጊዜ ነበር ቶሎ ቶሎ ማለፍ ስለነበር በ48 ዓመቴ ምረ 8ኛ ክፍል ጨርሼ ወደ ሁለተኛ ደረጃ ገባሁ ሁለተኛ ደረጃ የተመደብኩት መጀመሪያ የተመደብኩት እንግዲህ ያን ጊዜ የነበረው አመዳደብ አካዳሚ ግብርና ተግባራት መምህራን ማሰልጠኛ እንደዚህ በሚል ነው እንግዲህ አነሳ አነሳ ያሉት በእድሜያቸው በውጤትም ደህና ነን የሚሉት እና የሚሉት አካደሚ ማለት እንግዲህ ሁለተኛ ደረጃ መደበኛው ትምህርት እና ወደ ከፍተኛ ትምህርት ለመሄድ በሚቻለው ነው። አካደሚ እኛ አራት 18 ነን የተፈተነው አሁን ካለው ነገር ጋር ለማነጻጸርም እንዲያመች እኛ 8ኛ ክፍል ስንፈተን በጠቅላላው የተፈታኞቹ 18 ብቻ ነበር። ከዛ ውስጥ አራቶቻችን አካደሚ መረጥ ስምንቱ ሌሎቹ እንትን የነበሩ ኮሜርሻል ስኩል መረጡ። ሁሉም በየምርጫችን አገኘ። ግን እኛ አሁን ተግባራዊ ስንል ያኔ በሁለተኛ ደረጃ ትምህርት ቤቶች የነበሩት በእጅ የሚቆጠሩ ነበሩ፣ በጣት የሚቆጠሩ ነበሩ። እና እኔ አራታችንም እንትን ተመደብን ቅድስት ስላሴ። አሁን ቅድስት ስላሴ ስንመደብ ቄስ መሆን አንፈልግም አልና አመፅ መንፈሳዊ ኮሌጅ መንፈሳዊ ኮሌጅ አይደለም ቢባልም እንትናል። ከዛ በኋላ እንዲህ ውስጥ ከዚህ ቀደም ብለን ወደ ኮሌጅ ወደ እንትን ከመግባቱ በፊት አንደኛ በዛ በጠላት ወረራ ጊዜ ነው የተወለዱት። በ32 በ33 ነው እንግዲህ ነጻነታችን የተመለሱት። ቤተሰቦቹ በምን ሁኔታ ላይ ነበሩ? በዛን ሰዓት አርበኝነት እንግዲህ በየቦታው አለ። ለምሳሌ ከተማም ውስጥ ነው ከጣሊያን ጋር ሲታገሉ የነበሩ ሰዎች አሉ፣ ነበሩ፣ አርበኞች ነበሩ። በውስጥ ራሱ የጣሊያንን ባንዳ ሆነው መጥተው ጣሊያኖች ላይ እና አብርሃ ደቦች እና መገስ አስገዶም የምንላቸው እና በተለይ የአዲስ አበባ ከተማ እልቂት በነበረበት ሰዓት ከውስጥ ከጣሊያን ጋር ሆኖ የነበሩት በጣሊያን ላይ አምፀው ከፍተኛ ጉዳት አደርሰው ነበር። እና እንዴት ነው የእርሶ ወላጆች በምን ሁኔታ በተለይ አባቶትም በምን ሁኔታ ላይ ነበሩ የዛን ጊዜ? የጣሊያን ሲገባ አባቴ እንግዲህ አባቴ የምኒልክ ትምህርት ቤት ተማሪ ነበረ እና በተወሰነ ደረጃ እኔ ወጣት ነበር እንግዲህ የመንግስት ሰራተኛ የነበረ ነው። ጣሊያን ሲገባ አሞኛል ብሎ እቤቱ ቁጭ አለ። ወዲህ ወዲያ ብሉትም ከዘመዶቻችን ውስጥ አርበኛ የሚሆኑ አሉ፣ ባንዳም የሆኑ አሉ። አንዱ ለጣሊያን የቅርብ አገልጋዮች የነበሩ እና የታወቁ አገልጋዮች የነበሩ በኋላ አባቴ ግን ተማረም ስለነበረ በተወሰነ ደረጃ ሳይፈልጉት ለስራ ውስጥ እንዲሳተፍ ሳይፈለግ አይቀርም ግን እና አልሰረም እና ተኝቶ ነው እንግዲህ። ብዙ አይነግረንም እንጂ ምናልባትም የተወሰነ ደረጃ የውስጥ አርበኝነትም የመላላክም ደረጃዎች ይኖሩት ይሆናል። ዋናው እንዳልኩ ታመምኩ ብሎ ቤቱ ተኝቶ አምስቱንም ዓመት አሳልፏል። አምስቱንም ዓመት እና በተወሰነች እንትን ያለቻቸውን ቤት እንትን አድርገው በሚያገኙት ኪራይ በምናምን
ይኖር ነበር። ከ ለንትን በግዴታ መውጣት ስለነበረበት ለካቲት 12 ወጥቶ በታምር ነው ዳነው። ከጭፍጨፋው በታምር ነው ዳነው። ተኩሱ ሲጀመር እሱ ቤተ መንግስት ውስጥ አልነበረም፣ ግን ወደ ውጪ ነበርና ተኩሱ ሲጀመርና ጣሊያኖች እንትን ሲያደርጉ ቅርብ ያለች ዘመዳችን ቤት ውስጥ ገብቶ ተደብቆ እንዳጋጣሚ በዛ ሳይልፉ ስለቀሩ ተርፎ ነው እንግዲህ እኛም የተገኘ ነው። መልካም። እንግዲህ አንደኛ ደረጃ ትምህርት ቤት አርበኞች ትምህርት ቤት ነው። አርበኞች ትምህርት ቤት ደግሞ አሁን አንቱ የሚባሉ አርቲስቶች የወጡበት ትምህርት ቤት ነው። በጣም ታዋቂ ድምፃውያን ለምሳሌ አለማየሁ እሸቴ አለ፣ መሐሙድ አህመድ አለ እና ሌሎችም ታዋቂ ሰዎች አሉ። እና እስኪ ያሉትን ትዝታ እንደው ጨዋታም ስለሆነ አንድም አርበኞች ትምህርት ቤት በጣም አንዱ መቼም ትልቁ ነገር አርበኞች ትምህርት ቤት ያን ጊዜ ወደ 350-400 አንሆን አልበልጥም ተማሪዎች የነበረው እና ሁላችንም እንተዋወቃለን። አንድ እኛ መተዋወቃችን ብቻ ሳይሆን ዳይሬክተራችን ሚስተር ቲፐር እንኳን እያንዳንዱ ልጅ ምናልባት ሁሉንም ልጅ በተለይ ትንሽ ነቃ ነቃ ያሉትን ልጆች በስም ያውቅ ነበር እና ብዙ ትዝታዎች አሉ። አንደኛ በየቅዳሜና እሁድ በየ15 ቀኑ በየሳምንቱ በእግር ይዞን ጉዞ ይሄዳል። አንተ ነው የምለው ሚስተር ቲፐር ዳይሬክተራችን ይዞን ይሄዳል እና አዲስ አበባን በሙሉ አካባቢዋን በደንብ አድርገን እናያለን። ተራራ ወጥተን አሁን ለምሳሌ ብዙ ሰዎች ዋሻ ሚካኤልን አይተውም አያውቁ ነበር። እስካሁንም ድረስ ያላዩ አሉ። እኛ ዋሻ ሚካኤልን ያየ ነው ያኔ ነው ከነ ታሪኩ ከነ ምኑ ከነ እንትኑ አሳይቶን ብዙ ውይይቶች አድርገን ገና የ4ኛ የ5ኛ የ6ኛ ዓመት ክፍል ልጆች ሆነን ነው ከዚያ እስከ ሙሉ ድረስ ሳንፎርድ እንትን ፋርም የነበረበት ድረስ አንዳንድ ጊዜ በመኪና ይዘውን ይሄዳሉ። በጣም ጥሩ ጥሩ። ከዛ በኋላ ደግሞ ይበልጡን በገና እረፍት ወጨጫ ሱባ የሚባለው እንትን ላይ ጫካ ያን ጫካ ወስዶ ካምፕ አድርገን ተቀምጠን እንትን ነበር። ጥሩ ጥሩ ፎቶግራፎች አሉኝ ከነ መንግስቱ ወርቁ ጋርም እና አለማየሁ እሸቴ። አሁን እንግዲህ ከተነሱ አለማየሁ እሸቴ ከኔ 3 ዓመት በትምህርት ወደኋላ ነበር፣ ግን ንቁ እንትን ነበር። ለብታቁት ጨዋታው ምኑ ዘፈኑ ምኑ ነው እና በጣም ጥሩ ጥሩ ትዝታዎች አሉኝ። ለምሳሌ እንግዲህ እንትን ከገባሁ በኋላ ወስደን እናዘፍናቸው ነበረ። እንትን አድርገን ለተማሪው እናዘፍንና ትንሽ ብር ማግኘም እናደርጋቸው ነበር። ለምሳሌ አንድ እንግዲህ አንድ ጓደኛችን የመጀመሪያ ያደረግነው እንዴት ነው? አንድ ጓደኛችን የከንፈር ወዳጅ ያኔ በሚባልበት ከንፈር ወዳጅ ነበረችው። እሷ ሀብል ሰጥተው ነበር። ሀብል ሰጥተው ያን ሀብል ለጊዜው ነው እንግዲህ ሰጥተው፣ ግን ጠፋበት። ሲጠፋበት ምላርክ ሲል ጋይ ግባኛ ይሆንብህ ብለን እና አለማየሁ እሸቴን ሌላ ነበር ፍቅሩ የሚባል አንድ ጥሩ ዘፋኝ ነበር። ደግሞ ዘፋኝ አልሆንም እሱ ሙዚቀኛ አልሆንም። እሱን አድርገን ተስፋዬ ገብሬ ከሀገር ፍቅር ቲያትር ጋብዘን እናውቃቸው ነበር። የኛው ዘመን ሰዎች ናቸው። ገብዘን ተማሪን 10-10 ሳንቲም አስከፍለን እንግዲህ 100 ተማሪ እንኳን ቢገባ 20-30 ብር ይመጣል ተብሎ ደግሞ የዛ ጊዜ ይርካል። እንደ ያው ሀብል ገዛ ተገዝቶ ተተካ። በዛ ሰዓት ምንድን ነው አለማየሁ ወደ መደበኛ ሙዚቃ ገብቶ ነበር? አልገባም። ያኔ ተማሪ ነበር፣ ገና ተማሪ ሆኖ ምንድን ነው የሚጫወትላችሁ እንግሊዝኛ ነው? እኔም አሁን ያኔ እሱ ምን እንደሚጫወት ማለት ተስፋዬ ገብሬ ግን የፍቅር ምግብ አንደ ተማሪን በሙሉ ደህና አድርገው አስጨፍር ነበር። ሌላስ እርሶን የሚያዝናና በዛን ሰዓት
አንደኛ ደረጃ ትምህርት ቤት ውስጥ የሚያዝናናውት ነገር ነበር። ለምሳሌ በስፖርት ነው የሚሳተፉት? በሙዚቃ ነው? በቲያትር ነው? በምንድን ነው? ይበልጡን በስፖርት ነው። አንድ ጊዜ የትምህርት ቤቱ ያን ጊዜ ሶስት ምድብ ነበረው። እንግዲህ ኤቢሲ የሚባል የትንሹ ነው ሰውነት የትንሽ ስለሆነ የትንሹ ቡድን ዋና ተጫዋች ነበርኩ። እንደውም ካፕቴን ነበርኩ ከመጀመሪያው ጀምሮ እና ለምስራቅና ምዕራብ ሲባልም ሄዶ እኔ ውንጌትን መጀመሪያ የወት በኳስ ተጫዋችነት ነው ለአርበኞች እየተጫወትኩ ሄደን እዛ ግጥ ስንገጥም ትምህርት ቤቶች ግጥሚያ ሲደረግ እናደርግ ነበር። ዋናው ትልቁ እንትኑ ከትምህርት ሌላ ትልቁ መዝናኛችን የነበረው ሙዚቃው በዛን ጊዜ ይህን ያህል ነበር ማለት አይቻልም። አዝማሪ ስለሚባል እኛ ለአዝማሪ ቤትም አልደረስም። እኛ ማለት በድምፅ ስትጫወቱ ወላጅም ይቆጣል? አይቆጣል። ግን በልጅነቴም ሆኖ ጥሩ አዝማሪ ነበርኩ። በተለይ ሙዚቃ እንትንን ሰርጎችን የእህቶችን ሰርግ ዋና አድማቂ ነው የነበርኩ። በድምፅ ለምሳሌ በዛን ሰዓት ለምሳሌ ያው ከሚያስታውቱ ዘመን ኮመራንኮዬ እንትና ማለት የችነች ወይ እንደው በዜማ ያስታውሶታል? በዜማ ከመራንኮዬ አሁን እኮ እንትናም እንኳን እኛና ነጥላሁንም በኋላ እኮ ያው እንዳየው ችግሩ ነው። ግን ደህና ጨዋት ነበር። ድንም ሆነ በኋላ አውሮፓ ሄድን። እንደውም ከአንድ ጓደኛዬ ጋር የአውሮፓ ጥላሁን ገሰሰ እስከሚባል ደርሰን ነበረ። አውሮፓ የተማሪዎች ስብሰባ ላይ ዘፍን ነበር በደንባር ጥሩ አድርገን እና በቃ አንደኛ ደረጃ ትዝታዎች በኳስ ጨዋታ ስነ ጽሁፍስ እንደዚህ ግጥም ለምሳሌ በዛን ሰዓት ለጓደኛም ግጥም ይጻፋል በተቃራኒ ጾታ እንዳሁኑ እንትን ሳይሆን በእውነት በድርሰት በምናምን መደበኛ በትምህርት ድርሰት ጥሩ ነበር ግን ግጥም ምናምን ይሄን ያህል አይደለሁም ወጣትም ሆኜ ይሄን ያህል ወደ ከንፈር ወዳጁ ምንም ብዙ አላደላም ነበር እና ከልጆችም ጋር ብዙ አልለዋወጥም ነበር። በነገራችን ላይ አርበኞች ትምህርት ቤትም ውንጌት ትምህርት ቤትም ሴት አልነበረም። በኋላ የወንድ ወንዶች ትምህርት ቤት ብቻ ነበር። እኛ ከወጣን በኋላ አርበኞች እኛ ከወጣን ሁለት ዓመት በኋላ መሰለኝ ሴቶች መቀበል ጀመሩ እንጂ ከዛ በፊት ወንድ ብቻ ነበር። እንግዲህ ስለዚህ ውንጌቱንን ትንሽ አንዳንድ ጊዜ ከብጦቻችን ጋር መጫዋ ስንፈልግ ተገማነን ትምህርት ቤት ነበር ምንሄደው። እሺ፣ ከዛ ከፍተኛ ሁለተኛ ደረጃ ትምህርት ቤቱ የት ነው የተማርኩት? ሁለተኛ ትምህርት ደረጃ ትምህርት ውንጌት ነው የተማርኩት። ውንጌት ተማን አራቱን አመት። ውንጌት እንግዲህ በጣም ጥሩ ትምህርት ቤት ነበር ያለ ጥርጥር። በሙሉ ከአማርኛና ከግብረ ገብ ትምህርት በስተቀር አስተማሪዎቻችን እንግሊዞች ወይንም ህንዶች ናቸው። እኔ ደግሞ የአዲስ አበባ ተማሪ ስለነበርኩ እንግሊዝኛም ጥሩ ነበር። ስለዚህ ምንም ችግር አልነበረብኝም። በጥሩ ሁኔታ ተምሬ ጨርሻለሁ። የሚገርመው ግን አሁን ለምሳሌ አርበኞችም ርዕሰ መምህሩ ፈረንጅ ነበር፣ የውጭ ሀገር ዜጋ ናቸው። ግን በዛን ሰዓት ተማሪው አካባቢውን እንዲያውቀው በጣም ከፍተኛ እንትን ነበር። አሁን ዋሻ ሚካኤል ለምሳሌ እንደ እንጦጦን አዲስ አበባ ከተማን ያዟዟሩ ያሳያቸዋል። ምንድን ነው የዛን ጊዜ የትምህርት ካሪኩለሙ ላይ አካባቢውን በደንብ ተማሪው እንዲያውቁ ተደርጎ ነው የሚቀረጸው ወይስ ራሳቸው መምህራኖቹ ትምህርት ቤቱ በራሱ በአካባቢ ነገሮች ላይ ያተኩራል?
እኔ እንደሚገባኝና ከራሴ ልምድ እንደማየው በእውነት በአብዛኛው ከአስተማሪዎቹ ነው። ከአስተማሪዎቹና ከዳይሬክተሮቹ በተለይ አሁን ለምሳሌ የአርበኞች ትምህርት ቤት ዳይሬክተር እንዳልኩት አካባቢያችን እንድናውቅ ምናምን ይደረጋል እንጂ የዛን ጊዜ አስተማሪዎቹ በሙሉ የውጭ ናቸው። አሁንም ከአማርኛ አስተማሪ በስተቀር አርበኞች ትምህርት ቤት ለምሳሌ በሙሉ የውጭ ሀገር ሰዎች ነበሩ አስተማሪዎቻችን። በኋላ ላይ አንድ ሁለት ሶስት አራት ወደ መጨረሻ ስድስት ስምንተኛ ክፍል ሰባተኛ ክፍል ስንደርስ ኢትዮጵያውያን አስተማሪዎች ደርሰው ያስተማሩን አሉ። ግን ትምህርት ማስተማሪዎቹ ካሪኩለሙም እንግዲህ በዝርዝር ያን ጊዜ ባንድ ነው። በኋላ በልዩ ልዩ ምክንያቶች እንደተረዳሁት ምናልባት ያንን አንጸባርቅ ይሆናል። አሁን ግን እኔ ያን ጊዜ የሚሰማኝ የነበረውና የማየው ነገር የነበረው ምንድን ነው? ምንማረው የነበረው በሙሉ የውጭ ነገር ነው ያለ ጥርጥር በሙሉ። ለምሳሌ ታሪክ፣ እኔ የኢትዮጵያን ታሪክ በአንድም ቦታ አልተማርኩም ማለት ይቻላል። አርበኞች ትምህርት ቤቱንን የተክለ ጻድቅ መኩሪያ መጽሐፍ ነበር ከቀዳማዊ ኃይለ ሥላሴ ከአጼ ቴዎድሮስ ከቀዳማዊ ኃይለ ሥላሴ የአማርኛ አስተማሪያችን ነበሩ። ለአማርኛ ንባብ ነውሳለ ነበረ እሳቸው እንግዲህ ማስተማር እርግጠኛ ነኝ በመደበኛው ማስተማር መሪጌታ ይባሉ ነበር። ጥሩ በባህል ትምህርት በኩል ጠለቅ ያለ ነገር ሳይኖራቸው አይቀርም። ግን ብዙውን ጊዜ አንብቡ ይሉንና እንዲያውም እንቅልፍ ይወስዳቸዋል። አባተ ሲረጋ ነበር የሚባሉት ታኙ እንልና እኛ መጫወታችንን መቀጠል እንችላለን። ባህላ ነቃ ሲሉ ማለት በእውነት የተያያዘ አይነት የሀገሩ ስለ ሀገራችን እንድናውቅ ስለ ባህላችን እንድናውቅ የሚደረግ የታሪክ ትምህርት ፍጹም አልተማርንም ማለት ይቻላል። ያስተማሩን መጽሐፎች የተማርንባቸው መጽሐፎች አሁን በኋላ ሳያቸው ስለ ኢትዮጵያ ምንም የሌለባቸው ኦልድ ወርልድ ፓስት ኤንድ ፕሬዘንት ወይም ስድስት ሰባተኛ ክፍል ስንደርስ ትልቅ መጽሐፍ ስለነበር ሁላችን በኩራት ይዘን በየመንደራችን ይዘነው ምንዞሮ መጽሐፍ ነበር። እሱ ግን አሁን ኢትዮጵያውያን ጊዜ እንግዲህ በጣሊያን የተያዘች ነች የሚል ስላለበት በኋላ እንደገባኝ የኢትዮጵያውን ነገር ማንም የሚያነሳ የለም። እንግዲህ ለጠየቀኝ ጥያቄ ምንድን ነው፣ በአብዛኛው ያን ጊዜ እኛ ከጠላት ወረራ በኋላ የተወለድንና ትምህርት ቤት የገባን ትውልዶች ነን እና ከፍ ያለ በቤተሰቦቻችን ውስጥ በአካባቢው በአጠቃላይ ደሙን ያፈሰሰው ነው ለምታውቀው እና ሳናውቀው ምን በህብረተሰቡ ውስጥ የነበረ ከፍተኛ የሀገር መውደድ የሀገር መቆርቆር ምናምኖች ነገሮች ይዘናል እንጂ በትምህርት ቤቱ ደረጃ የእውነት እንትናል። ግን ቲፐር ይሄ ዳይሬክተራችን ቅድም እንዳልኩት በማሳየትም አንዳንድ ጊዜም ትምህርት ከመግባታችን በፊት ተሰልፈን ስም ይጠራል፣ ግቢ ውስጥ ሰንደቅ ዓላማው ይወጣል፣ እንዘምራለን። በኋላ እንገባና አዳራሹ ውስጥ ከመጽሐፍ ቅዱስ ጥቅስ ይነበብና እንትኖች ይባላል። አንድ ተማሪ ከፍተኛ ስምንተኛ ክፍል ያሉት የመጨረሻ ተማሪዎች ካሉት ውስጥ ተራ በተራ ያነባሉ እና አንዳንድ መግለጫዎች ይሰጠናል። ብዙውን ጊዜ የሚሰጠው መግለጫ የነበረው ስለ አገር፣ ስላሉ ሁኔታዎች፣ ስለ አርበኞች ባጭሩ በሆነ የት ሀገር ዜጋ ነበረ? እንግሊዝ ነው። እንግሊዛዊ ነው። እንግሊዝ ነው። እንግሊዛዊ እንደሚገባኝ በኋላም እንደምንረዳው በጦርነቱ ጊዜ የተዋጋ ነው። እንደውም ጠጉሩን ያጣው ያን ጊዜ እንግዲህ መርዝ ጋዞች አልነበሩም። በሱ ነው ይባላል። የተጣራ ወሬ አይደለም። አሁን እኛ የገባንን ነው ምንነግር እና ግን በጣም ለኢትዮጵያን ይወድ ነበር። በእውነት ይሄን መናገር ይቻላል። በጣም ኢትዮጵያን ይወድ ነበር። እንዳልኩት ስማችንን በስማችን እንኳን ይዞ ነበር። ትንሽ መስመር እንዲሰረፍ ያ የራድ 10 ማርክ ቆርጫል። የስነ ምግባር
ነጥቦች ነበሩ። ከመቶ የሚሰጣው ማቱ ምጭራ 10 ማርክ ቆርጫለው ይላል። ትንሽ ዛስቱ መጠነጥ ያየን ነው። አንድ ደግሞ ከፋል ምጭ ነበረችው የቀርካል ምጭ በሳት እንትን ያለች 6 ብሎ ያለ እንደሆነ ጂን ወርሰ ነው ስታሳምም ቀላል ነበር። አንድ ሁለት እሷን ከቀመስክ ቀጥ እንደው የሱን ስም ሳስብ ውስን ነው በኢትዮጵያ ደረጃ ራሱ የአየራድ የሚባል ስም ከምን አንጻር ነው ይህንን ያወጡሎት? እስኪ እንደው አስቸጋሪ ነው። ይህም እኔ እንደሚገባኝ ቤታችን ውስጥ የነበሩ አንድ አሮጊት ናቸው በኋላ ወጡት የሚባለው። እኔ በአንድ ጊዜ ወደ 8-9 ዓመት ላይ ሲሆን አባቴን አባባ ይሄ ስም የወጣው ላንተ ነው ለእኔ ነው ብዬ ጠይቀዋለሁ። አባቶት ምን ነበሩ የዛ ጊዜ? ያን ጊዜ ብላታ ነበር፣ ዳኛ ነበር፣ የከፍተኛ ፍርድ ቤት ዳኛ ነበር። እሱ ህይወቱን በሙሉ ዳኛ ነው የነበረው። በኋላ አፈንጉስ ድረስ ደርሷል እንደሚታወቀው። እና ስሜ ትርጉም የገባኝ ያኔ ነው ገና። እና ይሄ ስም የወጣው ላንተ ነው ለእኔ ነው ስለው እናትን ጠይቄ እንግዲህ የሁለተኛ ደረጃ ትምህርት ቤቱን ዊንጌት አጠናቀቁ። ከዛ በኋላ ወዴት ሄዱ? ከዛ በኋላ እንግዲህ ዊንጌት አጠናቀቁ። በነገራችን ላይ እንደው ለፉከራ ሳይሆን በእውነት ጥሩ ተማሪ ነበርኩ። ጥሩ ውጤቶች ያመጣ ነበር። እና ዊንጌት ስንጨርስ በሀገሪቱ ከፍተኛውን ሁለተኛ ደረጃ ትምህርት እንትን ከፍተኛውን እንትን አግኝቼ ነው የወጣሁት የጨረስኩት። እና ቀዳማዊ ኃይለ ሥላሴም ሰዓት ተሸልም ያለው ሰዓት ተሸልም ያለው። እና ያን ጊዜ እንግዲህ እንደሚታወቀው ለወታደርነት ይመለመል ነበር። እና መጀመሪያ ለአካደሚ ለሀረር አካደሚ ተመልምልሃል ተባልኩ። አንድ ወዳጄ ከዶክተር ማት ጋር የአንድ ሄድ ይባል ወንድሜ ከድሮ የተፈሪ መኮንን ያስተምር ስለነበረ እና ከዶክተር ማት ጋር ስለሚተዋወቅ ይዞኝ ሄድና እሳቸው አይ ብለው ወረቀት ላይ ይጽፉና ይሰጣሉ። እሱ ሄዶ ሰጠልኝ። ከአካደሚ ቀርተሃል ተባልኩ። አንዱ አጭር አድርገው ብዬ ነው። ከዛ በኋላ ነገር ሰላም ነው ብዬ እረፍት ሄደን ስንመለስ ደግሞ ባህር ኃይል ትወስዳል ተባልኩ። ባህራዊ ተወስደል ሲባል አይኔ አልሄድም ሲል አባቴ ያኔ ኮማንደር ነበሩ፣ ኮማንደር እስክንድር ጋር ይዞኝ ይሄዳል። ይሄድና ሲያነጋግራቸው እንደ አይፈልግም እንደዚህ እኛ ኮ ሳይንቲስቶች ለማውጣት ነው የምንፈልገው፣ ግድ የለዎትም በእኔ ይሁን ቦት በሚፈልገው እናስተምረዋለን ይላል። እንግዲህ የንጉሠ ነገሥቱን የልጅ ልጅ መቼም እምቢ አይባልም፣ ትቶ እሱ ዝም ብሎ ይወጣል። እኔ ከወጣን በኋላ ጠፍቼ ጅማ ሄዳለሁ። እህት ነበረችኝ ጅማ። ጅማ ሄድና እደበቃለሁ። ደበቅና አንድ ወር ተኩል በኋላ በቃ እንግዲህ አምሯል ብለው እንለቅሃለን ብለዋል እና ና ተባልኩና ተመልሼ መጣሁና ኮሌጅ ገባሁ። ኮሌጅ ሲገባ ግን አንድ ወረቀት አስፈርሙኝ። እዚያ ጋር ሂጄ ያኔ ኖርዌጂያኖች ነበሩ ብዙዎቹ ኖርዌጂያኖች ነበሩ ባህር ኃይል ውስጥ የነበሩት አመራር ውስጥ አንዱ በጣሽ ወረቀት ላይ ተምረህ እኛ ጋር ትሰራለህ የሚል አይነት ነገር አስፈረመኝ። ኮሌጅ ገባሁ። ጥሩነቱ እንግዲህ ኮሌጁን ተቀበለኝ። አንድ ወር ተኩል በኋላ ኦልሞስት ሁለት ወር ካለቀ በኋላ ገባሁና ዩኒቨርሲቲ ኮሌጅ ነበር ያን ጊዜ አዲስ አበባ ዩኒቨርሲቲ ኮሌጅ። ዩኒቨርሲቲ ኮሌጅ ገባሁ። ሳይንስ ክፍል ገባሁ። እና እዛ ትምህርቴን ስቀጥል ሁለት አመት እንትን እንዳልኩ ያው እንግዲህ እንደሚታወቀው ኩዴታው ተካሄደ። የ53ቱ ኩዴታ ተካሄደ። ተማሪዎች ተመላላሽ ይሆናሉ የሚል 30 ብር እየተሰጠን ያን ጊዜ ብዙ ነበር። በነገራችን ላይ ነገሩን ላሳጥረው እና ብቻ ለማንኛውም እንዲህ ሲባል ባህር ኃይል ደግሞ ስኮላርሽፕ አግኝተንልል ና ውጭ ሄደ ተማራሉኝ። እኔ ያኔ ሕክምና ነው መማር የምፈልገው ብያለሁ። ስለዚህ በሕክምና አግኝተንልል ይሄዳሉኝ እና ፈረንሳይ ሀገር ተላኩ በባህር ኃይል
አቆ ኮሌጅ ወጣሁና በባህር ኃይል ሄድኩና ሰለጠንኩና 6 አመት መደበኛ የህግምና ትምህርቴን ተማርኩና ከዛ በኋላ ተማሪ ደሞ ስፔሻል ዩኒቨርሲቲ በጤና አጠባበቅ ተማርኩና መጣሁ። በጤና አጠባበቅ ነው ስፔሻላይዝ ያደረኩት። አዎ ረፍት እመጣለሁ። እዚ ረፍት እመጣና ቅድም እንዳልኩት ራስ ድስቷ ሆስፒታል ፍለፊት ነው ቤታችን። አንዷ ትልቁ አህቴ አሟት አይ አንተ መካለህ እኔ ባስተርጓሚ ለምን ይቸገራለሁ ናኒት ትለኝና እሄዳለሁ። እና ገባለሁ አንድ ወጣት የማህፀን ሐኪም ህንድ ነው ያክማል። አስተርጓሚ እንላለሁ እንግዲህ ነርሶቹ ከሚያስተርጉሙ አስተርጓሚ ሆኜ ስራና በኋላ ነግረዋለሁ እንደዚህ ነኝ። ያን እንግዲህ ወደ መጨረሻ መጥቼ ደርሻለሁ ህክምና ትምህርቴንና እንደዚህ ነው ብዬ በኋላ እንዴት ነው የምትሰሩት እንደዚህ በእንደዚህ አይነት ሁኔታ እንዴት ይሰራል ይለዋሉ። ምን እናርግ እንግዲህ ምክንያቱም በሽተኛው በጣም ብዙ ነው ያላቸው ሰዓት የተወሰነ ነው ሐኪሞቹ በጣም ትንሽ ናቸው። እኔ ፈረንሳይ ሀገር ያየሁበትን በሽተኛ አያያዝና እዚህ በሽተኛው እንዲያያዝበት የሚጠየቅበት የሚመረመርበት ሁኔታ እንደው ልምጣና ላናግርህ አልኩት። እሱ በደስታ ሻለ። እሷን ከጨረስን በኋላ ሂጄ አናገርኩት። 2-3 ጊዜ አየሁ የሚሰራበትን ሁኔታ። ይሄ እንግዲህ የሚሆን አይደለም አሁን የሚሻለው መከላከሉ ላይና እንትኑን እንዴት ቢበዛ ይሻላል። ወደ ጤና አጠባበቅ የገባሁት አንዱ ምክንያት ነው። ሌላ ምክንያት ብቻ መናገር አለብኝ እንደ ሀቀኛ ለመሆን። ባህር ኃይል እንግዲህ ምጽዋ ነው እንትኑ ያለው። እኔ ምጽዋ ይሄን ያህል መሄድ አልፈልግም። እንደው ስኮላርሽፕ ያው ግዴታን ፈርምሃል ስለተባልኩ ስኮላርሽፕም ስለተገኘ ሄድኩ እንጂ ስለዚህ ምንም እንኳን ተማሪ ሆኜ ብዙ አማራጮች ነበር የሆነት እንደው ለፉከራ ሳይሆን በትምህርት ቤቶቼ ዜና ደህና ስለነበርኩ ጥሩ ጥሩ አማራጮች ነበሩኝ። አስተማሪዎቼ ፕሮፌሰሮቹ በሙሉ በአብዛኛው ፕሮፌሰር በዚህ ቢሆን በዛ ቢሆን የሚለውን እና አሁን ግን አንደኛ እንዳልኩት የሚሰራበት ሁኔታ አመቺ አይደለም ከሚል፣ ሁለተኛ ደግሞ የበለጠ ወደ ምጽዋ የማያስኬደው ምንድን ነው ከሚል አዝማሚያ አሁን ቆይቶ ሳስበው እንትን ስለሆነ ወደ ጤና አጠባበቅ እንትን አልኩና ስፔሻሊቲን በሱ ሰራሁ እና መጣሁ። እና መጣሁ ስመጣ እንግዲህ እዛም ሆኜ ከዩኒቨርሲቲ ጋር ግንኙነት ነበረኝ። ዩኒቨርሲቲ ሆኜ ከአስተማሪዎችም ጋር ጥሩ እንትን ስለነበረን ያን ጊዜ ሕክምና ትምህርት ቤቱ አዲስ የተጀመረ ነበርና በጣም አስተማሪዎች ይፈልጋሉ አስተማሪነቱን እንፈልጋለን አሉ። ወደዛ ገባሁ። ጥቁር አንበሳ ያለው አዎ፣ ያን ጊዜ 6 ኪሎ እና ልልጻ ሆስፒታል ነበር እንትኑ። እስኪ ወደ ኋላ እንደገና እንትን ልበልና አውሮፓ እያሉ እንግዲህ ፈረንሳይ ሀገር እያሉ እዛ የኢትዮጵያ ተማሪዎች ህብረት ተቋቁመዋል እና በዛ ውስጥ ያለው ተሳትፎ እንደገና ደግሞ አውሮፓ አካባቢ ያሉት የገጠመውትም አዝናኝም ነገር ካለ እንደው ቢነግሩኝ እና ከዛ ሀገር ባህልም ጋር ለማዋሃድ ለመጀመሪያ ጊዜ ብዙ ነገሮች ይገጥማልና እስኪ ብዙ ነገር እንግዲህ ምን ያህል ጊዜ እንዳለን አላውቅም እንጂ ዋናው እኔ እንደሄድኩ የሄድኩት ቦርዶ የሚባል ከተማ የወይኑ አገር ነው። ግን ጥሩ እንትን ነው። በአንድ በኩል የአየር ጠባውም ከዜሮ በታች የሚወርድበት ብዙ ጊዜ የለም። በባህሩ አጠገብ ስለሆነ እንትን ስለሆነ ጥሩ ቦታ ነው። ግን አንድም ኢትዮጵያዊ አልነበርም። ለአንድ አመት አንድም ኢትዮጵያዊ ሰላይ ነው ብቻዬን። እንግዲህ መገመት ይቻላል። አዲስ አበባ ውስጥ ያደገ ሰው በቤተሰብ በወዳጅ በጓደኛ መካከል ያደገ ሰው እንትን ብቻዬን አንድ አመት ተቀመጥኩ እና ከዛ በኋላ ልክ የአመቱን ስጨርስ ወደ ፓሪስ
አቀናው እና መጀመሪያ የምፈልገው ኢትዮጵያዊ ነው። ልክ ከባቡሩ ወርጄ ኢትዮጵያዊ መስለኝን ኢትዮጵያዊ ነው ስል ፓርዶን ይሉኛል። ለካ ኢትዮጵያዊ ማውቅ መስሎኝ ነበር። ለካ አፍሪካውያን በብዛት ስላሉ ብዙ ሰሜን አፍሪካ እንትኖች ያሉ ደበለቅለቅ ያሉ እንትኖች ስላሉ ኢትዮጵያዊ ይመስላል እንጂ ሁለት ሶስት ጊዜ ከተሳሳትኩ በኋላ ተውኩትና እንደሳረግ ለካ የተማሪዎች ምግብ ቤት አካባቢ ደርሻለሁ። እንደ ሶስት አራት ልጆች ሳይቋርጡ ያሉ አንዱ ከፊት ለፊት ይመጣል። መንገድ ላይ እንዲህ ስንተላለፍ ዞር ይልና አንዱ ይሄ ኢትዮጵያ አይደለም እንዴ ይላል። እኔ ላልፈው ነበር ሲል በቃ ማል መንገድ ላይ ተቀባ። እንግዲህ ከዚህ ሲሄድ ድሮ ምንጌቱነን አራት አመት ፈረንሳይኛ ተምረን እንደውም ተፈትኜ ፈተናውንም አልፍ ያለሁ ግን ሁለት አመት ደግሞ ኮሌጅ እንግሊዝኛ ብቻ ነው ፈረንሳይኛ ረስቼዋለሁ። እዛ ሲልኩኝ ቀጥታ ሕክምና ትምህርት ቤት የገባሁት በሁለተኛ ደረጃ ትምህርት ፈረንሳይኛ ነው። ምንም በተረሳ ምን ባልም። ስለዚህ አሁን እንትኔን ላሻሽል፣ ቋንቋዬን ላሻሽል ብዬ አላንስ ፍራንሴዝ የሚባላል ፓሪስ እዚህ እንዳለው አይነት እዛ ተመዝግቤ ነው የመጣሁት። ከዛ ስመጣ ለመማር ገብቼ ትንሽ እንደጀመርኩ ግን አንድ ጓደኛዬ ከሶቪየት ህብረት የሚማር ይመጣልና እያሱ ጎበዜ ይባላል። ነገደ ጎበዜን ነው ብዙ ሰው የሚያውቀው። በነገራችን ላይ ሁለቱም የክፍል ውንጌት አብረን ነበር እና አንድ ክፍል ነበር እና እያሱ ጎበዜ ከዛ ይመጣል። ሲመጣ ምን ልጋረግ መጣ ስለ የተማሪ ስብሰባ እኮ አለ ይለኛል። አሁን ከጥያቄ ጋር ለማያያዝ ነው። የተማሪ ስብሰባ አለ ይለኛል። የተመዘገብኩትን እና እንትን ያልኩትን ትቼ ተነስቼ ስትራስቡርግ ነበር የመጀመሪያ የተማሪዎች ስብሰባ ላይ ሄድኩት። ይሄዳለሁ እዛ እንግዲህ አንድ ጊዜ በአብዛኛው አጼ ኃይለ ሥላሴን የማውገዝ ምናምን የምናምኑ ነው። ብዙም አልተከታተልኩም ነበር ኮሌጅ ሆኜ ይህን ያህል ብዙ ተሳታፊ አልነበርኩም። አንዱ ጓደኛችን ከውንጌት የነበረ ለዩኒቨርሲቲ ፕሬዚዳንትነት ገበየሁ ፈሪሳ የሚባል እንግዲህ የገበየሁ ፈሪሳ የወለጋ ልጅ የኃይለ ፊዳ ጋር አብረው የመጡ ናቸው። ገበየሁ ፈሪሳ የሚባል አብራቸው ተምራቸዋል ኃይለ ፊዳ ጋር ከኃይለ ፊዳ ጋር ትንሽ ከፊል አልከኔ ግን አብረን ውንጌት አብረን ተምረናል። ውንጌትም ኮሌጅም አብረን ተምረናል። ፈረንሳይ ሀገርም ብዙ እንገናኝ ነበር። ገበየሁ ፈሪሳ ይወዳደር ስለነበር ለፕሬዚዳንትነት ለእሱ ትንሽ በቲፎዞነት እንትን ከማለት በስተቀር ብዙ አልነበረኝ። አሁን እዛ ሄድን እና እንትን አለን። ከዛ በኋላ እንግዲህ የመጀመሪያ ትውውቅ ከተማሪዎች ማህበር ጋር ያኔ ነው። ይሄ እንግዲህ በፈረንጅ ስልሳ ሶስት የእኛ ስምንት ቀን ስለት ከሀምሳ አምስት ማለት እንደ ከዛ በኋላ ጀምሮ ግን ጥሩ ተሳታፊ ነበርኩ። ግን የተላኩት በባህር ኃይል ስለነበረ ቀጥተኛ በትምህርት አመራር ውስጥ በመሳተፍ ሳይሆን በመደገፍ ማለት ሳተፍ። እንደው እዛን ጊዜ እንደው ከሚያስታውሷቸው ኃይለኛ ናቸው። በቃ በጣም አውሮፓ ተማሪዎችን በጣም እንትን ይሏቸዋል እና የአመራርም እንትን ላይ በጣም ተሳታፊ የሆኑ ሰዎች የሚያስታውሷቸው እስኪ። አይ ብዙ አሉ። እንግዲህ አሁን ቅድም ያነሳሁት ነገደ ጎበዜ፣ ኃይለ ፊዳ፣ ወርቁ ፈረደ፣ ዶክተር ወርቁ ፈረደ በጣም ጥሞና ያለው እና በጣም የበሰለ ሰው ነበር። ድሮ አስተምሮ ምን ብሎ እንትን ያለ
ዋናው ዋና ከነበሩ ዳንኤል ታደሰ በኋላ ብዙዎቹ ከቤሶን ጋር በተያያዘ ወይንም ወጥተው ሄዱ ወይንም ተገደሉ። በጣም ብዙ ናቸው። እንዳልኩት ቀረቡ ብዬ ሰርቻለሁ። ፍቅሬ መርድ አብረን ብዙ ስለሰራን ብዙ ስብሰባዎችን ይሳተፍ ነበር። ስለዚህ በለም የት ነበር የሚበዙት ስኮላር? በአብዛኛው ለምሳሌ ዩጎዝላቪያ ተማሪዎች አሉ፣ ሶቪየትም የሚማሩ ምናምን ያሉ ይመስለኛል። በብዛት የትኛው? ምስራቁም ሁሉም። በእውነት አንዱ ከአንዱ ሳይባል በየትምህርት በየነበሩበት ሀገሮች ሁሉ የተማሪዎች እንቅስቃሴ ጠንከር ያለ ነበር። አንደኛ እርስ በራሳቸው በመገናኘትና ስለ ሀገራቸው በማሰብ እንትነ ማለት፣ ከዛም የበለጠ ደግሞ ወደ ፖለቲካው የለውጥ ፍላጎት ከፍተኛ የለውጥ ፍላጎት ስለነበር ይህን በማራመድ ሁሉም ጋር ነበሩ። በጣም ጠንከር ካሉት ውስጥ እንግዲህ አሜሪካ ያለው በጣም ጠንካራ ነበር። ግልጽ በጣም የታወቀ እንኳን መጽሄታቸው። ማን ነው የሚመራው የነበረው እዛ? ለምሳሌ ወቅ ሀጎስ ገብረ ኢየሱስ፣ ምሳሌኝ ራመቶ፣ መለስ አያሌው፣ ብዙዎቹ መጥቀስ ይቻላል። ብዙዎቹ ዋና ነበር። እንድሪያስ እሸቴ ፕሮፌሰር ነበሩ። በአሜሪካ በኩል በጣም ጠንካራ ከነበረ እንትኑ ነው። አውሮፓ ውስጥ ሁሉም ይባላል እንግዲህ እንደው ለእንትኑ አደላ ካላልከኝ መሰቀር የፈረንሳዩ ደግሞ ጠንከር ያለ ነበር። አሁን ቅድም ያጠራኋቸው በሙሉ አብዛኛዎቹ አሁን ነገደም፣ ዳንኤልም፣ ኃይሌ ፊደም፣ ወርቁ ፈረደም ሆኑ። ግን በየቦታው ጀርመንም ውስጥ የነበሩ ጠንካራ ነበሩ። ስዊድን ውስጥ ጠንካራ የነበረ ነበር። ሶቪየት ህብረት ውስጥ ደግሞ በጣም ጠንካራ እንቅስቃሴዎች ነበሩ። ይሄ የአውሮፓ ተማሪዎች ህብረት የነበረው በኋላ በሁለት ድርጅቶች ተካፍላቸዋል የሚባል ሁኔታ አለ፣ ሜሶን እና ኢህአፓ። እርሶ ወደ የትኛው ድርጅት ነበር የሚያደሉት የነበረው? እና ወይም ደግሞ አባልም ከሆኑ አባል የሆኑበት እንግዲህ አሁን የአደባባይ ሚስጥር ሆኗል። ድሮ እንደሚታወቀው የምንደራጀው በህቡ ነበር። አዎ፣ ግን እኔ የሜሶን መስራች አባል ነኝ። እና እንደውም ወደ አገር ውስጥ መጀመሪያ ከገቡት ውስጥ እንግዲህ በፈረንጅ 71 በእኛ 63 ዓመተ ምህረት አንዱም ወደ ውስጥ ስንመጣ ተልኳችን እዚህ ውስጥ ያለውን ለማደራጀት እንትን ለማለት ነው። ከአመራር ውስጥ ከነበሩት ሶስት ጓዶች ጋር ሁኔ የመጣ ነው። ማን ነበራቸው? ቅድም ያልኩት ዶክተር ወርቁ ፈረደ እና ዶክተር ተፈራ ወንዴ። ጤና ጥበቃ ሚኒስቴር ነበሩ። እኛ ወደዚህ ከመምጣታችን በፊት ይሄ መከፋፈል ገና አልመጣም ነበር። መደራጀቱም ሜሶንም ገና መደራጀቱ ነበር። ኢህአፓ ፎርማሊ በመደበኛ አኳኋን ገና አልተደራጀም ነበር። ብርሃነ መስቀል ምናምን አልጄሪያ ነበሩ ይሞካክሩ ነበር እንጂ ገና ኢህአፓ አልተደራጀም ግን ግንኙነት ተፈጥሮ ነበር። ከዛ የሆነው ተማሪው መካከል እንግዲህ በኋላ ኢህአፓ የሆነውና ሜሶን መስማማት ሲያቅታቸው ውስጣቸው እንግዲህ መከፋፈል መጣ በልዩ ልዩ አይነት እንትኖች። ዋናው እንዴት ትግሉን እንዴት ነው የምናየው፣ እንዴት አድርገን ነው እንትን የምናደርገው በሚለው ላይ እና በምን ፍጥነት ነው መሄድ አለብን የሚለው እንደው ዝርዝሩ ውስጥ ሳልገባ በሚል እንትን ደረግ እና እዛ ተማሪዎች አውሮፓ በተለይ አውሮፓ ላይ አሜሪካም ቢሆን በተወሰነ ደረጃ ትንሽ ሰብሰብ ያለ ነው እዛ የነበረው ሁኔታ መከፋፈል ይጀመራል እና ከፍተኛ መከፋፈል ይፈጠራል። እዚህ ሀገር ውስጥ ግን እንደሚታወቀው ለምሳሌ እኛ ስንመጣ 63 አልኩ 66 ድረስ በጣም ነገሮች በጣም በፍጥነት እየሄዱ ነበር እና 66 ደግሞ ያው አብዮቱ በሚመጣበት ጊዜ ሁላችንም የተወሰነ ድርጅት እንዳለ እንጠራጠራለን። የራሳችንም ድርጅት ቢሆን ያን ጊዜ እንግዲህ ደህንነቱም ስለሚፈራ ከጓደኞቻችንም እስር ቤት ገብተው የወጡ ስለነበሩ ምንም ያሉ ስለነበሩ
ብሎ በጥብቅ ተይዞ ነው በሚስጥር ነው ምን እንደ እንትል ምለው በኢህአፓን በኩል እንደዚሁ ነው። ስለዚህ ማን ነው ቀድሞ የተመሰረተው? ሜሶን ነው ያጣን? መሰረታዊ በሆነ አቋም በመደራጀት ሜሶን ይቀድማል። ግን በተማሪ እንቅስቃሴ ውስጥ የበለጠ በመስራት ኢህአፓ ይቀድማል። እንግዲህ ኢህአፓ ራሱን እንደ ፓርቲ ነው፣ እናንተ ግን እንደ ሶሻል ንቅናቄ ነው። ንቅናቄ አንዱም መለያ እንግዲህ እንደምታውቀው በአንድ በኩል እውነት ነው፣ ነገርን ማጥራቱ ተገቢ ስለሆነ ቃላት መሰንጠቁ ተገቢም ሊሆን ይችላል። በሌላ በኩል ግን የነበረንን ሁኔታዎች ስታዩ እንግዲህ ሜሶን ህዝብን አስተምሮ አንቅቶ አደራጅቶ ከዛ በኋላ ነው ስልጣን መያዝ የሚቻለው የሚል የሚገባው የሚቻለውም የሚገባውም የሚል አስተሳሰብ ነበረው የሚያራምዱ። ኢህአፓ በሌላ በኩል ነገሩ የበሰለ ስለሆነ ወይንም እየበሰለ የመጣ ስለሆነ ህዝቡ እንትን ውስጥ ስለሆነ መምራት አለበት። ቀደም ቀደም ብንልም ምንም አይደለም። እና በዛን ሰዓት ንብራን መስቀል አፍሪካ ውስጥ ነበሩ እነሱ ወይስ የት ነው? አውሮፓ ነበሩ? አልጄሪያ ነበሩ። አሁን እንግዲህ መጀመሪያ ላይ ከዚህ እንደሄዱ ወደ ሱዳን ሄዱ፣ ከሱዳን ወደ አልጄሪያ ነበሩ። ግን ሰፊና ሰፋ ያለ እንቅስቃሴ አላቸው። በየቦታውም ተማሪው መካከል እንትኖች ነበሯቸው። በሶቪየት ህብረትም ምንም ቢሆን ተከታዮቹ ነበሯቸው። እና በኋላ ከተቋቋሙ በኋላ እንግዲህ በኃይል መከፋፈል መጣ። ማን ነበር የሚመራው? ዶክተር ተስፋዬ ደበሳይ ነው ወይስ ብርሃነ መስቀል ረዳ ነበር? ይህን እንግዲህ ለእነሱ መተው ይኖርብናል። እንግዲህ እኔ ከማውቀው የመጀመሪያ ግንኙነቶች የተደረጉት በሜሶን በኩል የተደረጉት ከነ ብርሃነ መስቀል ጋር ነው። ያባና ሜሶን ድርድር ነበራቸው እንግዲህ። አዎ፣ በኋላም ሲቋቋም መጀመሪያው እንትን ብርሃነ መስቀል እንደሆነ ነው የምናውቀው። ተስፋዬ ደበሳይ በኋላ ላይ ነው የገባው። እና እንዳልኩት የውስጥ ዝርዝራቸውን በእውነት እንደ ሁሉም በህቡ የተደራጀ በህቡ የሚሰራ ስለነበረ ምንድን ነው አሁን በህቡ ያደራጃችው በደህንነቱ በሙሉ እንመታለን ከሚል አመለካከት ነው። ይኸው ነው። አለዛ እንደ ድርጅት መዝለቅ አይቻልም ነው ተደራጅቶ። ያን ጊዜ እንደሚታወቀው እንኳን ተደራጅቶና ሳይደራጁም ፖለቲካ የሆነ እንቅስቃሴ ፖለቲካ የሚመስል ሀሳብ ማቅረብ እንኳን ለአደጋ ሊጥል ይችላል እንትን ይቻላል። በተማሪ እንቅስቃሴ ጋር እና አሁን ከኛ እንትኖች አብረው የሰሩ ሰዎች ተማሪውን እንቅስቃሴ በመደገፍ ማባዣ ምናምን እርዳታ ስለሰጡ ብቻ ለምሳሌ ወርቁ ፈረድ እና ሌሎች እስር ቤት ገብተው ነበር ለተወሰነ ጊዜ እንትን ተብሎ። ከአዲስ አበባ ውስጥ ካሉት የተማሪዎች ንቅናቄ ጋር የነበራቸው አሁን ለምሳሌ እነ ጥላሁን ግዛው ጋር ከሌሎቹም ጋር የነበራቸው አዲስ አበባ ዩኒቨርሲቲ አካባቢ የነበራቸው ግንኙነት ምን ነበር? እነ ጥላሁን ግዛው ትንሽ ቀደም ይላል እንግዲህ። ያን ጊዜ ገና የተማሪዎች ማህበር ደረጃ ነው ሁሉም ያለው የነበረው፣ ፈረንሳይም ያለው አሜሪካም ያለው ግንኙነት ነበረ። እነ ብርሃነ መስቀል እንግዲህ ከዛ በኋላ ነው የጠፉት። እነ ብርሃነ መስቀል ጠፍተው ሲሄዱ በዛን ጊዜ አውሮፓ ማህበር ውስጥ ጠንከር ያለ የተራማጆች ቡድን ነበረ። የተማሪ ማህበሩ ጠቅላላው ማህበር እንደተጠበቀ ሆኖ በዛ ውስጥ ነቃ ያለ ተሳትፎና አዝማሚያን የሚቀይሱ ቡድኖች ነበሩ። እንግዲህ አንዱ የሜሶን ቡድን ነው። በኋላ ሜሶኑ ነው የወጣው ቡድን፣ ሌላው ደግሞ በኋላ ኢህአፓው ነው የወጣው ነው። ሌላም እንትኖች ነበሩ። ግን ርዕዮተ ዓለማችሁ አንድ አይደለም እንዴ ከኢህአፓ ጋር? አሁን ምንድነው የምትከተሉት ርዕዮተ ዓለም? በዛን ጊዜ ሁሉም ይሄ ግራ ዘመም ነበር። መሰረታዊ ግጭታችሁ ግን ምን ላይ ነው? በአካሄድ ነው፣ ታክቲካል በሆነ እኮ እንዴት አድርገን ሁሉም ለውጥ ያስፈልጋል የሚለው ላይ ስምምነት አለው።
ለውጡ ደግሞ ለጭቁን ብለን ላሰብነው ወገን መሆን አለበት እንጂ ኩልቻ ብለው አውጡት አይነት ነገር መሆን የለበትም። አሁን ወደኋላ ቃላቶች እያመጣሁ ነው፣ ግን በሚል ስምምነት ነበር ማለት ለተጨቆነው ህዝብ፣ በተለይ በኢትዮጵያ የገበሬ አገር ስለሆነች የገበሬው እና መሬት ላራሹ ነው እንግዲህ መሰረቱ። በዚህ በኩል ብዙ ልዩነት አለበት። ይሄ እንዴት ነው መፈጸም ያለበት በሚባልበት ጊዜ እንግዲህ ቅድም እንዳልኩት በረጅም ሂደት ህዝቡን አደራጅቶ ምን አድርጎ የተደራጀንትን ይዞ መውጣት ወይንስ በአቋራጭ መንገድ። ይህም በጣም ቀለል ያለ አቀራረብ ነው፣ ግን ይሄ እንግዲህ ሲመነዘር ብዙ አይነት ነገር ውስጥ ያስገባል። በኋላ በተለይ አብዮቱ ከፈነዳ በኋላ የመጣው ችግር እንዴት አድርገን የመጣውን ሁኔታ እንዴት እንከታተለው፣ እንዴት አድርገን መልክ እንስጠው፣ እንዴት አድርገን አብረን እንጓዝ፣ ቢቻል አብረን እንጓዝ፣ ቢቻል እንምራው፣ አለዛ አብረን እንጓዝ የሚለው ላይ ብዙ አይነት መለያየት መጣ። እንግዲህ በዚህ ላይ ለምሳሌ እንትኑ አቤቱ ሰልፍ ተማሪ ሲወጣ ምን ሲወጣ ያው እንደሚታወቀው የክልሉ ሀብተወልድ ካቢኔ ስራ ልቅ ያለው አለ። ልቅ ያለው ሲል እንዳልካቸው መኮንን እንትን መጣ። ያን ጊዜ ምን ይሁን በሚባልበት ጊዜ እዚህ ሀገር ውስጥ የነበርነው ሰው እንትኖች እንዳልኩት በህቡ ስለሆነ ሁላችንም ትንሽ እንጠራጠራለን፣ እንተዋወቃለን እንጂ ይናል በየአካባቢው ሰዎች አሉ እንትናለን። ያ በሚታይበት ጊዜ ምን አይነት መልስ እንስጥ ሲባል ጊዜያዊ ህዝባዊ መንግስት ይባል። ልጆች ቢለዋወጡ ዘፈኖች ሁሉ ተዘፍኖበታል። አሁን ባለፈው የአለማየሁ እሸቴ ዘፈን ትዝ ይለኛል፣ ጊዜው ጎዳኝ እንጂ እኔ ሰው አላማ የአህያ ልጅ በቅሎ ወርቅን ተሸልማ የሚሉት አይነት።